ሰላም ጤና ይስጥልኝ ወደ ዩቲዩብ ቻናል ተከታታዮች ለዛሬ ያስኩላችሁ ቪዲዮ ዲሲ ፓወር ሰፕላይ እንዴት አድርገን መጠቀም እንደምንችልና ለሞባይላችን ላይ ምን አይነት ጥቅሞች እንዳለው በዝርዝር እናያለን ማለትም ለቻናላችን አዲስ ሆናችሁ ልጆች ሰብስክራይብ በማድረግ የደወል ምልክቱ በመጫን ሁሉ ጊዜ የምለቃችሁ ቪዲዮዎች በቀላሉ ይደርሳችኋል ማለትም ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ ቪዲዮ አይታችሁ ከወደዳችሁ ላይክ ሼር ማድረጋችሁን አትርሱ በቀጥታ ወደ ቪዲዮ ገባለሁ ማለትም እንግዲህ ዲሲ ፓወር ሰፕላይ የምንለው እንደ ሞባይላችን የምንጠቀማቸው ነገሮች ምን ምንድነው የሚለውን በዝርዝር እናያለን መጀመሪያ ዲሲ ፓወር ሰፕላይ የሚጠቅመን በዋነኝነት ማለት ነው ለሞባይላችን ሁለት ተጠቃሞችን ያዘ ነው አንደኛ የማይበሩ ስልኮችን ወይ ደግሞ ዴሊ የሆኑ ስልኮችን የሚችግር እንዳለባቸው ይነግረናል ማለትም አንድ ስልክ አልበራም ብሎ ከመጣ ወይ ደግሞ ዝም ብሎ ከመጣ ለምሳሌ ወርቆ ሊሆን ይችላል ወይ ደግሞ ወስ ገብቶ ሊሆን ይችላል ወይ ደግሞ በአጋጣሚም ቁጭ አድርጎት ለምሳሌ ቤት ውስጥ አስቀምጦት ለብዙ ጊዜ ለረጅም ጊዜ ተቀምጦ ሳይሰራ ቀርቶም ሊሆን ይችላል እና እንደዚህ አይነት ስልኮችን የሚችግር እንዳለባቸው እንግዲህ በቀጥታ በዲሲ ፓወር ሰፕላዩ ማወቅ እንችላለን ማለትም ሁለተኛ ደግሞ ተጠቀሙ ባትሪዎችን መቀስቀስ ነው የሞቱ ባትሪዎችን በተለይ አጋጣሚ እንግዲህ ባትሪን ጋር ስናስቀምጥ አንጠቀምበት ቁጭ አድርገን ማለት ነው ወይ ውሃ ነገር ሲነካው ወይ ደግሞ ቆሻሻ ነገር ሲነካው ባትሪዎች ዴሊ ይሆናሉ እነዚህ ባትሪዎች እንግዲህ በዲሲ ፓወር ሰፕላይ መቀስቀስ እንችላለን ማለትም መጀመሪያ የምናየው ስልኮቻችንን እንዴት ቼክ ማድረግ እንደምንችል እናያለን መጀመሪያ ስልኮችን ቼክ ለማድረግ ዲሲ ፓወር ሰፕላዩ አጠቃቀሙ እንዴት እንደሆነ እስቲ በዝርዝር እንደማትም እዚህ ጋር እንደምትመለከቱት ዲሲው ላይ ከላይ በኩል ላይ አናሎጎች ፓርት ነው ይሄ አናሎግ ነው ከታች ደግሞ ያለው ደግሞ ዲጂታሉ ነው ማለት ነው ለምሳሌ ከላይ ያለው ቪ የሚለው እዚህ ጋር የቮልቴጁ ነው ቮልቴጅ አናሎግ ማለት ነው እዚህ ጋር ደግሞ ከረንት ነው ኤ የሚለው አምፒር ነው ወይ ደግሞ ከረንት ነው የሚላካል ማለት ነው እዚህ ጋር ያለው ስለዚህ በአናሎግ ጻፈልን የከረንቱ ቦታው ነው ቁጥሩም 0 02 04 06 08 10 ድረስ እስከመጨረሻው ተጽፏል ማለት ነው የቮልቴጁ ቦታ ደግሞ 0 5 10 15 ነው ማለትም አጠቃላይ ዲሲ ፓወር ሰፕላይ የያዘው ቮልቴጅ 15 ቮልት ነው እዚህ ጋር በዲጂታሉ ይጻፈልን ነው ይሄ ዲጂታል ቮልቴጁ ነው እዚህ ጋር ደግሞ አናሎጉ ቮልቴጅ ነው ማለትም እዚህ ጋር ያለው ቮልቴጅ ሲቆጠር ያው እዚህ ጋር ያለው ቮልቴጅ እኩል ነው የሚቆጥሩት ማለት ነው አሁን ለጊዜው 4.5 ላይ ነው ያለው እዚህ ጋር ያለው አናሎጉ 4.5 ላይ ነው ማለት ነው እዚህ ጋር የነበረው ቮልቴጅ መጨመር ብንፈልግ ወይ ደግሞ መቀነስ ብንፈልግ ቀጥታ በዚህ ጋር ቮልቴጅ በመትለው በሷ ነው መጨመርና መቀነስ የምንችለው ማለት ነው አጠቃላይ 15 ቮልት አለው እስቲ ቼክ እናድርገው ይሄው እዚህ ጋር እንደምንመለከተው አጠቃላይ 15 ቮልት ነው እዚህ ጋር 15 ላይ ነው ያለው ማለት ነው ይሄ አጠቃላይ ዲሲ ፓወር ሰፕላዩ የቮልቴጅ መጠን ነው ማለት ነው እኛ እንግዲህ ሞባይላችን መጠቀም ያለብን ቮልቴጅ ደግሞ ከ3.7 እስከ 4.2 ነው ማድረግ ያለበት ስለዚህ ይሄ ቮልቴጅ በጣም ብዙ ነው ስለዚህ በዚህ የምንጠቀም ስልካችንን ያቃጥልብናል ማለት ነው ስልካችንን እንዳያቃጥል ትክክለኛ ቮልቴጅ መጠቀም ያለብን ከ3.7 እስከ 4.2 መሆን ይችላል ማለት ነው ለምሳሌ እዚህ ጋር 4.1 መሆን ይችላል ማለት ነው በዛ ከተባለ እስከ 4.4 ድረስ መጠቀም እንችላለን ሌላው ከታች እዚህ ጋር ያለው ቦታ ላይ ነው እዚህ ከስር እዚህ ጋር አውትፑት የሚል ቦታ አለ እዚህ ጋር ደግሞ ቴስት የሚል ቦታ አለ ስለዚህኛ ቀጥታ እዚህ ጋር የዲሲ ገመራችንን የምናደርገው አውትፑት የሚለው ላይ ነው ማለት ነው ስለዚህ ቀጥታ እዚህ ጋር ኔጌቲቭ ላይ ፖዚቲቭን ደግሞ ፖዚቲቭ እዚህ አውትፑት የሚለው የምንጠቀም እንጂ ወደዚህ ቴስት የሚለው ላይ አይደለም ማለት ነው ቼክ እናደርግም እዚህ ጋር መታወትም ወደዚህ ነው ወደ ቴስት ወደ መጥለው ሳይው መዘር አለበት ቀጥታ ወደዚህ ወደ አውትፑት ደግሞ ወደ ሜዠርመንቱ ነው ወደዚህ ወደ አውትፑቱ ነው የምናዞራት ማለት ነው ቀጥታ እንደዚህ በማድረግ የዲሲ ገመራችንን ምን ማድረግ አለብን እርስ በርስ እናገናኛቸዋለን ይሄን ደግሞ የምናደርገው ለምንድን ነው ማለት ነው ገመሩ እንደሚሰራ ለማወቅ ነው ልክ ገመሩ ስናገናኘው ገመሩ ከሰራ እዚህ ጋር ያለው ቮልቴጅ 00 ያደርጋል በተጨማሪም ዲሲው ድምጽ ያሰማል ማለት ነው እስቲ ቼክ እናድርገው ገመራችን እንደሚሰራ ቼክ እናድርግ ማለት ነው ይሄም 00 አድርጎልናል እዚህ ጋር ቮልቴጁ 00 ያደርጋል በተጨማሪም ድምጽም አለው ስለዚህ ገመሩ ይሰራል ማለት ነው አሁን በቀጥታ ስልኮቹን ቼክ ማድረግ እንችላለን ማለት ነው እሺ ቼክ አሁን በመናርገበት ሳለ የስልኩን ችግር የሚነግረን እዚህ ጋር ከረንቱ ነው አምፒር የሚለው እዚህ ጋር ያለው ከረንት ነው የምንመለከተው እዚህ ጋር ያለው ከረንቱን በማየት ስንት ላይ ቁጥር እንደቆጠረ አይተን የስልኩን ችግር ማወቅ እንችላለን ማለት ነው እስቲ ስልኮቹን ቼክ እናርጋቸው አንድ ባንድ ማለት ነው መጀመሪያ እስቲ ስልክ ቼክ ላድርገው መጀመሪያ ማድረግ ያለብን ነገር ምንድነው ፖዚቲቭ ኮኔክተር ላይ እናደርጋለን ማለት ነው ቀጥታ እዚህ ፖዚቲቭ ላይ እናደርጋለን ማለት ነው ኔጌቲቭን ደግሞ እዚህ ኔጌቲቭ ላይ ነገር ግን ብዙ ስልኮች ኔጌቲቭ ላይ ስናደርግላቸው የማይነሱ ወይ ደግሞ የማይበሩ ስልኮች አሉ ግራውንድ የሚፈልጉም ስላሉ ኔጌቲቭ እና ግራውንዱን ሁለቱን አንድ ላይ እንደዚህ እናገናኛለን ማለት ነው ቀጥታ ኔጌቲቭ እና ግራውንዱን አንድ ላይ እናደርጋለን ፖዚቲቭን ደግሞ ለብቻ እናደርጋለን ማለት ነው ቀጥታ አሁን ማድረግ ያለብኝ ነገር ምንድነው ስልኩን መጫን ነው ፓወር በተኑን ማብራት ነው በማብራበት ሰዓት ላይ እዚህ ጋር ያለው ከረንት ነው የምትባለኩት እዚህ ጋር ያለው ከረንት ስንት ላይ እንደቆጠረ የምናየውና ማለት ነው እሺ እዚህ ጋር ነው ስልኩን ፓወር በተኑን እየጫንኩት ነው በነገራችን ላይ ወደ ውስጥ የገባ ነው ፓወር በተኑና እዚህ ጋር ፕሬስ በማድረግበት ሰዓት ላይ
ከረንቱ ምንም ቁጥር እየቆጠረልን አይደለም ያለው ምንም ዜሮ ላይ ነው ያለው ማለትም ስለዚህ ምንም የማይንቀሳቀስ ከሆነ እዚህ ጋር ከረንቱ ዜሮ ላይ ከሆነ የስልኩ በዋነኝነት ምንድነው ማለት ነው ኦፕን ሰርኪዩት የሚባለው ማለት ነው ወይ ደግሞ ስልኩ ላይ ምንም አይነት ፓወር አልገባም ማለት ነው ስለዚህ እነዚህ አይነት ችግር ሲያጋጥም ብዙ ጊዜ የራሱ የፓወር በተኑ ማብሪያ ማጥፊያው ችግር ሊሆን ይችላል ወይ ደግሞ ራሱ የባትሪ ኮኔክተሩ ችግር ሊሆን ይችላል ምክንያቱም ኮኔክተር ካልሰራም ስልካችን ሊበራ አይችልም ወይ ደግሞ ምንም አይነት ከረንት ሊቆጠር አይችልም ማለት ነው ስለዚህ ይሄ ባትሪ ኮኔክተሩ እንደሚሰራ ማወቅ ፈልገን በቀላሉ በተቃራኒ ዳይሬክሽን ኔጌቲቭ ላይ ፖዚቲቭ እናደርጋለን ፖዚቲቭ ላይ ደግሞ ኔጌቲቭ ስናደርግ እዚህ ጋር ቮልቴጅ ሾርት ካደረገ ኮኔክተሩ ይሰራል ማለት ነው ሾርት ካላደረገ አይሰራም ቼክ እናድርገው ኦኬ ሾርት ያደርጋል እዚህ ጋር እንደምናየው ስለዚህ ይዘጋል ማለት ነው ያ ማለት ባትሪ ኮኔክተሩ ይሰራል ማለት ነው ኮኔክተሩ ከሰራ ፓወር በተኑ ችግር አለ በስልኩ ፈተቀጥታ ፓወር በተኑን እናስተካክላለን ማለት ነው ከፓወር በተኑ የዘለለ ደግሞ ከሆነ ቦርዱ ላይ ኦፕን ያደርጉ መስመሮች አሉ ማለት ነው ያንን ደግሞ እንግዲህ በመልቲሜትር ቀጥታ ላይናቸውን ወይ ደግሞ መስመሮቹን ቼክ እያደረገን የተቋረጠው ቦታ ላይ ጃምፕ ማድረግ አለብን ያኔ ቦርዱ ይነሳልናል ማለት ነው አንደኛው ችግር እንግዲህ ይሄን ይመስላል ምንም የማይቆጠር ሆኖ ሲገኝ ማለት ነው ሁለተኛው አይነት ደግሞ ስልክ እስቲ ሌላም ስልክ ቼክ እናድርግ ይሄኛው ስልክ እስቲ ቼክ ላድርግላችሁ ልክ እንደቀደሙ ኔጌቲቭ እና ግራውንዱን አንድ ላይ ማድረገው ፖዚቲቭን ደግሞ ለብቻ እዚህ ጋር አደርጋለሁ ማለት ነው ከዛ ፓወር በተኑን እዚህ ጋር ቻናችሁ ስዊቹን ጫናታለሁ እኛ እንደምንመለከተው እዚህ ጋር ከረንቱን ነው የምናየው እንደምትመለከቱት ልክ ስዊቹ ሲጫነው ምንድነው እዚህ ጋር ያመጣልን ያለው ቁጥሩ ከ0 እስከ 02 ነው እየቆጠረልን ያለው ልክ እዛ ጋር እንደምናየው ከ0 እስከ 02 ነው ከ0 ታላለፈም ይሄ ማለት ከ0 እስከ 02 ቆጠረልን ማለት የፕሮግራም ችግር ነው ያለበት ማለት ነው ስልኩ ስለዚህ የስልክ ሶፍትዌር ችግር አለበት ማለት ነው ስለዚህ ፕሮግራም ይጫናል ማለት ነው ሌላኛው ደግሞ ይሄኛው ስልክ ነው እስቲ ሌላም ስልክ ቼክ እናድርግ በቀጥታ ፖዚቲቭ ላይ ኔጌቲቭ እና ግራውንዱን አንድ ላይ ለብቻ ማድረግም ባይችል ላይ ይቻላል ምንም ችግር የለውም ኔጌቲቭ ዋን እዚህ ጋር እንደዚህ ለብቻም ማድረግ እንችላለን እዚህ ጋር ኮንታክት ያደረገበት ስለሆነ ዲሲው የሚጮኸው በዚህ መሰረት እናደርግና ቀጥታ አሁን ፓወር በተኑን መጫን የሚጠበቅብን ልክ ስናየው አሁን ከረንቱ እዛ ጋር እንደምንመለከተው ከ02 እያለፈ ነው ያለው ወደ 04 ገደማ ነው እየቆጠረልን ያለው እንደምታዩት ቀስ እያለ ነው የሚቆጥረው ከ02 ወደ 04 ወደ 06 አካባቢ ቆጥራ ማለት ነው ያ ማለት ከ02 እስከ 06 ገደማ የሚቆጠር ስልክ ከሆነ ኖርማል ስልክ ነው ወይ ደግሞ የሚሰራ ስልክ ነው ማለት ነው ይሄ ማለት ቦርዱ ይሰራል ማለት ነው ቦርዱ ከሰራ እንግዲህ ስልኩ ያልበራበት ኬስ የስክሪን ችግር ነው ማለት ነው ስለዚህ ይሄ ሞባይል ቦርዱ ይሰራል ነገር ግን ስልኩ ያልበራም ያለበት ምክንያት ስክሪኑ ስለማይሰራ ነው ማለት ነው እዚህ ጋር እንደምንመለከተው ቁጥሩ ከ0 ታልፎ ወደ 04 አካባቢ ይቆጥራል ማለት ነው ስለዚህ ከ02 እስከ 06 ገደማ እንደዚህ አካባቢ የሚቆጥርልን ከሆነ የስክሪን ችግር ነው ማለት ነው ቦርዱ በአጠቃላይ ይሰራል ማለት ነው ምክንያቱም በሌላ ስልክ ቼክ ማድረግ እንችላለን እስቲ በዚህ ስልክ ቼክ እናድርገው እሺ እዚህ ጋር እንደምንመለከተው ከ02 እስከ 06 ነው የሚቆጠረው ልክ እንደቀድሞ ማለት ነው እንደምታዩት ስልኩ በርቶልናል ማለት ነው ስለዚህ ኖርማል ስልክ መሆኑን በዚህኛው ማወቅ እንችላለን ማለት ነው ያው ያኛው ያላሳየበት ምክንያት ስክሪኑ ስለማይሰራ ነው ማለት ነው ስለዚህ የስክሪን ኬዝ ነው ማለት ነው ለማንኛውም ስለዚህ ከ02 እስከ 06 የሚቆጠር ከሆነ የሚሰሩ ስልኮች ናቸው ማለት ነው ሙሉ ለሙሉ ያው አይከፍቱም ብዙ ጊዜ ዲሲ የተወሰነ ድረስ ነው ሊያበራቸው የሚችለው ማለት ነው ከዛ በኋላ ይዘጋሉ ስልኮቹ አንድ ጊዜ የተወሰነ ፓወር የሚጨምርለት ደግሞ ያው ስልኩ ሙሉ ለሙሉ ይከፍታል በርግጥ ለማንኛውም ከ0 እስከ 02 እስከ 06 የሚቆጠር ከሆነ የሚሰራ ቦርዶ ነው የማይበራ ከሆነ የስክሪን ችግር ይሆናል ማለት ነው ያ ሌላኛው ወይ ደግሞ አራተኛ ላይ ያለው ቁጥር የመጨረሻው ይሄኛው ነው ይሄኛው ቼክ እናድርገው ቀጥታ ኔጌቲቭ ላይ ወይ ደግሞ ኔጌቲቭ እና ግራውንዱ ላይ አንድ ላይ ሁለቱ እንደዚህ እናደርጋለን እንደምትመለከቱት በቀጥታ ፖዚቲቭን ደግሞ ፖዚቲቭ ላይ እዚህ ጋር እናደርጋለን ማለት ነው ልክ እንደዚያው የምናደርገበት ሰዓት ምንድነው ዲሲው ራሱ ነው እዚህ ጋር ቮልቴጁ እየዘጋ ያለው ወይ ደግሞ ሾርት እያደረገ ያለው ማለት ነው ያው እዚህ ጋር እንደምናየው ኔጌቲቭ ላይ አድርገን ራሱ ፖዚቲቭ ላይ አድርገን ዲሲው ይጮሃል ያ ማለት ቦርዱ ሾርት አድርጓል ማለት ነው ምንም እዚህ ጋር ቮልቴጁ የሚዘጋ ከሆነ አለም ደግሞ ከረንቱ እስከ
ከ08 መጨረስ ከ010 እስከ 10 ድረስ የሚቆጠርልን ከሆነ ቦርዱ ነው ሾርት ያደረገበት ማለት ነው። ሾርት ያደርጓል ማለት ኦቨር ፓወር ሊሆን ይችላል፣ ከፍተኛ ፓወር ውስጥ ገብቶም ቦርዱን ወይ ደግሞ አይሶቹን ማቃጠሉብን ሊሆን ይችላል፣ ወይ ደግሞ ውሃ ነገር ቆሻሻ ነገር ኮንታክት ማድረግ የሚችሉ ወይ ደግሞ ኤሌክትሪክ ሊያስተላልፉ የሚችሉ ነገሮች ውስጥ ላይ ገብቶ ተገናኝቶብን ሊሆን ይችላል ማለት ነው። ስለዚህ የመጀመሪያው እርምጃችን ምንድነው? ቦርዱን ማጠብ ነው ያለብን። ቦርዱን በቲነር አማካኝነት ሙሉ ለሙሉ ብናጸዳው ሊሰራልን ይችላል ማለት ነው። በእንደዛ ማድረግን የማይሰራልን ከሆነ ሾርት ያደረገበት ፓርት ላይ ወይ ደግሞ ኮንታክት ያደረገበት ፓርት ላይ ቀጥታ አንድ ባንድ በመልቲሜተር መፈለግ ይቻላል ማለት ነው። ላይን ትሬስ ማድረግ ይቻላል ማለት ነው። ወይ ደግሞ አንዳንድ ጊዜ ሾርት ያደረገችው ዲቫይስ ወይ ደግሞ ሾርት ያደረገው ኮምፖነንት በጣም ይግላል፣ ይሞቃል ወይ ደግሞ የመጨስ ባህሪ ያመጣል ማለት ነው። ያችን ኮምፖነንት ሪሙቭ ብናረጋት ራሱ ይስተካከልናል ማለት ነው። ስለዚህ አንደኛው የዲሲ ፓወር ሰፕላይ ዋና ጥቅሙ የማይበሩ ስልኮችን ቼክ ማድረግ ሲሆን ወደ ሁለተኛው ጥቅሙ እንሄዳለን ማለት ነው። ሁለተኛው ደግሞ ጥቅሙ ምንድነው? ባትሪዎች መቀስቀስ ነው። ስለዚህ እስቲ ባትሪዎች እንዴት እንደሚቀሰቀስ እናያለን። በነገራችን ላይ ሁሉንም ባትሪዎች አይቀሰቀስም። ዲሲ ፓወር ሰፕላዩ መቀስቀስ የሚችላቸው ባትሪዎች አሉ፣ የማይሰሩ ከጥቅም ውጭ የሆኑ ባትሪዎችም አሉ። ሲቀጥል ደግሞ ኖርማል የሆኑ ባትሪዎችንም መለየት አለብን ማለት ነው። ስለዚህ እስቲ ቼክ እናድርገው። ለምሳሌ ይሄን ባትሪ እንግዲህ ይነሳል አይነሳ የሚለውን በምናይበት ሰዓት ላይ ኔጌቲቭን ቀጥታ ኔጌቲቭ ላይ የምናደርገው ፖዚቲቭን ደግሞ ፖዚቲቭ ላይ እናደርጋለን ማለት ነው። ከዛ አሁን ምክ እንደተለመደው እዚህ ጋር ያለውን ከረንቱ ቁጥሩ ነው የምናየው ማለት ነው። ስለዚህ ነው ኔጌቲቭ ላይ ኔጌቲቭን አድርጌያለሁ፣ ፖዚቲቭ ላይ ደግሞ ፖዚቲቭን አደርጋለሁ። እዛ ጋር እንደምንመለከተው ከረንቱ እስከ መጨረሻው ድረስ ነው የቆጠረልን ማለት ነው። ይሄ ማለት እንግዲህ ይሄ ባትሪ ዴድ ሆኗል፣ መነሳት አለበት ማለት ነው። ምክንያቱም ከ0.6 በላይ የቆጠሩ ባትሪዎች መነሳት አለባቸው። ይሄኛውን ባትሪ ቼክ እናድርገው። እሺ ይሄም 0.6 አካባቢ ነው የቆጠረው። ስለዚህ ይሄ ባትሪ ጋር መነሳት ይጠበቅበታል ማለት ነው። በነገራችን ላይ እንዳልኩት ከ0.6 እስከ መጨረሻው እስከ 10 ድረስ የሚቆጠር ከሆነ ባትሪ ጋዩ መነሳት አለበት ማለት ነው። ባትሪ ጋዩ ሲነሳ በቀጥታ ልክ እንደዚህ ስንይዘው ከረንቱ እየቀነሰ ይመጣል ወደ ኋላ። ልክ ባትሪ ጋዩ ሲነሳ ወደ ኋላ ከረንቱ እየቀነሰ ወደ 0.4 ገረማ ወይ ደግሞ ወደ 0.2 ገረማ ሲመጣ ልክ እንደዚህ እንደምታዩት እየቀነሰልን ባትሪ ጋዩ ይመጣል። ከዛ በኋላ ባትሪው ተነስቷል ማለትም ያን ጊዜ በቻርጀርም ቻርጅ ማድረግ እንችላለን ማለት ነው። በአጠቃላይ በዲሲ ፓወር ሰፕላይ ማስተካከል ያለብን ባትሪ ከ0.6 በላይ ቆጠሩት ነው ማለትም። እስቲ ይሄኛውን ባትሪ ደግሞ ቼክ ላድርገው። እሺ አይን ደግሞ እንደምንመለከተው ምንም አይቆጥርም። ምንም የማይቆጥር ባትሪ ደግሞ ከሆነ ምንም አይሰራም ማለት ነው። ከጥቅም ውጭ ነው ማለት ነው። ምንም አይነት ከረንት ፍሎ ማድረግ አይችልም ማለት ነው። ስለዚህ ምንም አይነት ነገር ፓወር እዚህ ጋር የማይቆጥር እንቅስቃሴ ካላመጣ ባትሪ ጋዩ ይጣላል ማለት ነው። ምናልባትም አንደኛ ጥርሱ ቆሽሾ ሊሆን ስለሚችል መጀመሪያ ማድረግ ያለብን ነገር በመርፌ ነገር ማስዳት ነው። በደንብ አድርገን ካጸዳን በኋላ ድጋሚ እንሞክረዋለን። የሚቆጥርልን ከሆነ እናስነሳዋለን ማለት ነው። ምንም የማይቆጥርልን ከሆነ ግን ባትሪ ጋዩ ምንም ስለማይሰራ ወይ ደግሞ ምንም ስለማይጠቅም ይጣላል ማለት ነው። ከ0.2 እስከ 0.6 የሚቆጠር ባትሪ ካለ ግን እስቲ ለምሳሌ የኛው ባትሪ ቼክ ላድርገው። ልክ እንደዚህ ማለት ነው። ከዚህ አሁን የባትሪ 0.2 ላይ የሚቆጥረው 0.2 ላይ ቆጠረ ማለት ኖርማል ባትሪ ነው። ይሄ ባትሪ መቀስቀስ አይፈልግም፣ ምክንያቱም ቻርጅ አለው በአጠቃላይ ማለት ነው። ስለዚህ በዲሲ ፓወር ሰፕላይ ማሳሳት አያስፈልግም ማለት ነው። እንደዚህ ባትሪ ሰው ይዞልን ከመጣ በቀጥታ ለባለቤቱ ዝም ብለን መመለስ ብቻ ነው ማለት ነው። በአጠቃላይ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ